ጎፈንድሚ እንከፍታለን የሬማን ኮንሰርት ለመግባት ቀላችን ነው እኛ እዛ አንገባም ቢከፍሉን አንገባም አንዳንድ ሰው ኮሜንት የሚሰጠው ነገር አብቹ ምስኪን ነው የሚትሉት ነገር አቁሙ እባካችሁ አብቹ ምስኪን ነው በጣም ሳይ ያሳዝነኛ አልቅስ አው በጣም ማንንም ሰው ተናግሬ ሙሪጅ አላቀ አላቀ ፕሮሰስቲ ያዘው ሰላም ይስጥ ለተመረው በላይ ቪዲዮ ተመለሰናል እኔ ጃኒ ነኝ እኔ ቡቻ ነኝ እንግዲህ ቡቻ ዛሬ ምንድነው ምን እንደ ምንድነው መቅበኝ ልንሰራ ነው የመጀመሪያ ጊዜው ይሄ እንኳን እንደዚህ ጋር አድርገው የመጀመሪያውን መቅበኝ ላሰራው ነው አብቾ ማለት ነው መቅበኝ ምን ነው ታቃለህ አላቅም አንዳንድ ሰው ሙቅበኝ ይሉታል አንዳንድ ሰው ሙክባኝ እኔ ደግሞ መቅበኝ ነው ማለት መቅበኝ ማለት ምግብ አመጣህ ኦኬ ቤት አህ ቁጭ አድርገህ ደርድራ አድርገህ ምትለው ነገር ነው የክትፎ ፒዛ ሞክረህ ታቃለህ ከዚህ በፊት አልሞክረህ አላቅም አታቀማ አህ በደንብ ደግሞ ነቃበል ችግር የለም ጫዋጫ እንዳጫው ስለዚህ መቅበኝ ላይ የሆነ ርዕስ አንስተህ እየበላህ ታወራለህ ስለዚህ የዛሬው ርዕሳችን ምን ይሆንልክ ዛሬ ኮሜንት ላይ የምጽፉ ሰዎች ላይ ይሆናል ማለት እናርጋ ታባታችሁ ለማንኛውም አይ ቲንክ የመጀመሪያው ኦኬ ይሄኛው እንትን ነው ኡሮ በሉ ይታያችኋል ጋይስ ይሄ የመጀመሪያው ሁሉም ቶፒንግ ፒዛ ነው ሶ ሁሉም ነገር ያለበት ማለት ነው ፒዛው የመጣው ከእንትን ነው ክትፎ ፒዛ የሚባል ቤት ባለፈው የሰራውበት ቤት ማለት ነው ስፖንሰር አላደረጉም ብዙ አናስተዋውቅም ይክፈሉ እንዴ ብቻ ምግቡን እናንተ ለምላኩልን እንደውም እናስተዋውቁ ወስማ ያዘው ጎመን ተወዳላብቹ በጣም አሪፍ በቃ ጎመን ተወሎ አለ አንተ እንደውም እኔ ባለፈታ ጎመኑን አሶጭልኝ ብያት ነበር ይወላጭ ክትፎ ፒዛው ውይ ስለዚህ እንደዚህ ሞር እንዲታይ አረባት ያዘው ይሄኛው እንደነገርኳችሁ እኔ ሁሉም ነገር ያለበት ፒዛ ነው ስጋ ምናምን እንቁላል ያለበት ኖርማሉ ፒዛ ማለት ነው ይሄኛው ደግሞ ዋናው ደግሞ የክትፎ ፒዛው ነው ማለት ነው እንዴ ነው ጓጉታል አው ለመቀመስ እኔ ምራቅን ያወጥኩ በጣም ከምር ባለፈታ ተቀመስኩ ጀምሮ ላይክ ወቃ ያገኘው ነግሮኛል አይደል እኔ ማ በጣም እንደዛ ነው ያገኘው ተሶ ኑ ሞክሩ ኑ ሞክሩ ኑ ሞክሩ ይያልኩ ወቃ እየዞርኩ ነው ያለሁት ያው ሞር ደግሞ ስፖንሰር ቦንድ ደግሞ ታይ እንዴት እንደማስተዋውቀው በተረፈ እዚች ጋር ደግሞ ያው እኛ ውጪ ግዜ ስፓኒሾች ጋር ታኮስን በላምና ግሪን ሶስ ነው ብለው ነኝ ግሪን ሶስ ማለት ነው እና እሱ ነገር ያቃጥላል አሪፍ ነው እና እኛ ደግሞ ግሪን ማለት አይ ቲንክ እኛ ጋር ደግሞ አረንጓዴ ዳጣ እንደማለት ዳጣ ነው የሚባለው መሰለኝ እንግዲህ የሆነ ሰው የተከራከረ ነበር አይደለም ተብሎ ለማንኛውም ባለፈ ለተ የነበረው የተፈጨ እንትሩ በጣም የሚጣፍጠው ላይክ ከፒዛ ጋር ይሄ በጣም አሪፍ ነው ብዙ ግዜ ዩቲዩብ ቪዲዮ ማታቆ ሰዎች ፋራ አይደል ፋራ ለበላችሁ አረ ተዋችሁ እስቲ አርለም ዩቲዩብ ምንም ማያቆስ ለዩቲዩብ ነገር ማለት ነው አይ ትላንትና ጸጋን ካስታውክ ሽሮ ለቀድመ ቀመሱን ነገራችሁ ይል ለምን እንደዛ ትላለ ለምን ቀድማ ተሳስቦ ጸጋ ስለወደደው እናንተ ዝም አይባልም ግን መብት ነው እኮ መብት ነው እኔ ልንገራችሁ ማለት እናንተ የመጀመረው ለመቆስ በጣም ጓጉቼ አርለም ይሄኛው ብቻ እንድቀምስ መፈልገው አባባሌ ገባ አሁን እኮ በኋላ ነው እኮ ባራ ጎመኑ ጋር በኋላ እና ምን አልከኝ ባራ እና እናንተ የመጀመሪያ አይታችሁ ኮሜንት አትስጡ እስከመጨረሻው እዩት አብቹ ቀመስና ነገራቸው እኛ ይወላች የምግብ ቻናል ነን አንዳ እንዴ ነው ብዙ ጊዜ የምግብ ሰራለሁ አርቡጭ እንዴ ነው ዛሬ ደግሞ ኢትዮጵያ መተናል እንበላለን እናንተ ሆዳም ለምትሉ ሰዎች እንበላለን እኔም ከዚህው ደሞ ክሮ ሆዳም ለምትሉትማ ቆይ ይወል እና ጎርሳችሁ አለ አረ እሺ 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 አሁን እንደዚህ እኔ ዳኔ አይዞን አይዞን ማንካ በቃሽ ማንካ አምጣ ማንካ እንደዚህ ያረክ እንዴት አስቀምጣለሁ እንደሱ ፒስ ሐሳብ ነው አራ አሁን ማጉረስ እንዴ ጓክተክ ጉረስ እስቲ ያዘው አብቹ ስፔሻሊስት ሆነ ብላና ሲታፋቱ ያዘው ያዘው ያ this is good አይናት ይጣፍጣል አይ አይ ነው ይሄ ያቶ ግን እንደ ኖርማል ፒዛ በጣም ይጣፍጣል ነው እንጃ አይ ኦ ካነቀብየው አላነቀኝም ይሁን አይለም ደስ ብሏችሁ መበሉት ምግብ አይነት ነው በጣም ደስ ይላል ምንም ደዛን ያልኩት አይደል አዎ አንዴ ነው ሳይሆን ንቃየር ያው ሶሰን አንተ ወሰድ ትመለሳለህ ዘለኝ ሰኞ ነው ሞክርና የተሰማን ተነግራቸዋል እኩል ንጉረስ ቆይ አይ እንደነከረ
ጓጉቼ ነበር ያዘው አይ ነው እንዴት እንዳልኩ ዝም ብለ ጨምቋለሁ ኦኬ እንደዛ ይሻል ነበር እኮ ግን እዩ ደስ ይላል እሺ ቸርስ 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 ያዘው Come on, man. Green sauce and all the best. Come on. Yes. This is good, bro. I'm just tomorrow, but I'm just too. Yeah, that's nice, no? No. አይሽ ነው ግን ተለየው ይሄ በጣም ጣሙ ምንም በጣም አሪፍ ነው ግን እንዳልከው ነው ጣሙ በጣም የዝኛው በጣም ኃይለኛ ጣም አለው ምክንያቱም ክትፎ ቀቢውና ሚጥሚጣው አይደል በጣም ለቁጭ ክትፎ እንደሚበሉ በሉት እና ከቺዙ ጋር ደግሞ አይደብርም ባይረ ምንም አሪፍ ነው በጣም ቤስት ነው ይሄ ራሱ ደ ቤስት አዎ ይሄ አሪፍ ነው እንደ ጉራሳ ጨርሳታች ነው ጨርሳ አረ ይጨርሳል ተው ኦኬ ሲያውን ደግሞ ብሬክ እንውሰድና እናወራለን ግድም ሽታ አባቱ እኔ በጣም የሚገርም ነገር እኔም ወድጄዋለሁ ከምር እና ደግሞ በጣም ባይገርማችሁ ከቤት አዘን ነው ያዘዝንበትን ነገር አፑን ምናምን አንናገርም ምክንያቱም ስፖንሰር አላረጉንም ግን እምናገረው በጣም አሪፍ ነው በሞተር ነው አንዴ በሞተር ብሎ መተው የቱጋናችሁ ምናምን ብለውን እንትን ያሉን ጣጣውን you know በካሽ መከፈል በካሽ በቴሌብር ከፈልጋችሁ በቴሌብር ያው ነው ያላችሁ ራይድም ለዚህ ነው ሰቃዩ አንተን ወስጄ ጉድፈላ ጨነቀ ማለት እዚህ ላይ ሲታ ለይንም እንድሩ ታቀነ አዎ ነገራችሁ በቃ አሪፍ ነው አሴት ሰፍ ብላችሁ ነበር በጣም ቤስት ነው ምንም አሴት የለውም እየጎረሱን እየተጫወቱን ሰዓት አለ ስለዚህ እና ማለት ስለ ኮሜንት ነው ራስህ ምንድነው አይ ለልል እኮ ነው እሱ ጋር ለማጣም ባትለኝም ልል ነበር እና ኮሜንት ላይ ልጆች እባካችሁ ሰዎች ሳታውቁ ዝም ብላችሁ አታውሩ just አብቹ ምስኪን ነው የምትሉ ሰዎች በጣም ማመሰግነው ግን ቪዲዮ ላይ እኔ በፊት ላይ ያው ካሜራ ብዙም ስለምፈራ ነው እንደዚህ ፊት ለፊት ላይ ሆኖ ማውራት ራሱ መጀመሪያ አካባቢ ላይ አሁን ተላመርኩት ግን ለዛ ይሆናል እንደዛ ዝም ያልኩባችሁ ግን እኔ ያው በጣም ለፍላፊ ነኝ ማታቁኝ ለማታቁት አዎ ለምታቁት ታቁኛላችሁ ግን አንተ ከደቀ የጎረስኩ ለምንድን ነው እናንተ ለይቺ ለምሳሌ ዲስሪስፔክት አረጋለ ልጅ ይሉኛል አታከብሩም ወይ ሰደዋለ ወይ ተቀልድበት አለ እናንተ ሳላያችሁ ማኔ እኮ ገባኝ እና እንደዛ ታረጋለ ልጅ ለሚሉ ሰዎች ምን ትላቸዋለ just እናንተ ለምንድን ነው ከሁሉ መርጬ ለምንድን ነው አንተ እንደዚህ ማረጋ ከሁሉ ነግራችሁኩም እሺ እናንተ ታናሽ ወንድም ወይ ደም ወንድማማች ስትኖሩ ቤት ውስጥ እንደምትሆኑት ይሄ እኔና ጃኒ ማለት just ጓደኛሞች አይደለንም ፋሚሊ ጋር እኔ እሱ አያት ጋር እኔ በቃ እንደ ፋሚሊ ምኖር ሰው ነኝ እዛ ሂጄ just በቃ ወንድማማች ማለት ትችላላችሁ እና ይበልጠኛል እሱም ያውኑ እኔ ማስፈራ አለብኝ የሆነ ነገር ሲለኝ ግድ ነው ታቃላችሁ ግን ካሜራ ላይ እንደዛ ዝም ምለው በቃ ምንም መልሳለሁ እዛ ቶሎ መልሶ ነገር ሳይለኝ እንጂ ካሜራ ጀርባ ላይ በጣም እናገራለሁ ካሜራ ጀርባ ላይ እናገራለሁ ይሄ ልጅ ቆማት ማስተቃ ስራ እየሰራ ሙድ ሚዝ ቢልጅ ታደራለ ቃል ይቀልል ሳሾፍ ሲያሾፍ ማለት ከልብ ያሾፋልና እኔ የተጎዳው ያለሁት በጣም አሁን ሙድ ሚዝ ብ እቀልድባለሁ ዲስሪስፔክት ካላችሁ ጥሩት አራትን ይያልኩ ማለት እኔ ማለት ከምር ማለ ሌላ ነገር ወይ እንዳዩ ነው ያረከው እንዴ እናንተ አይ እናንተ ስለማታውቁ ነው አቡቹ እባክህ ካሜራ ላይ ከቻልክ ስደበኝ ወይ እኔ ከቻልክ ለማቆም ለሞክር አይ ምን እንደሆነ ታቃላችሁ ካሜራ ላይ ነው እኔ ብዙ እንት ማለት አልፈልኩ ወይ እኔ እንዴ ቲክቶክ ላይ ነው ምን መታችሁ አታላይብ እና ማለት አቡቹ ምንድነው ያለች የሆነች ልጅ ገብታ እንዴ አቡቹ እንደዚህ አይነት ልጅ ነን ታወራለህ እንዴ ጫወታለህ እንዴ ያለችው እና ብዙ ጊዜ አንዳንዴ ሁሉም ነገር እንትምትሉት አይደለም ደሞ ማለት ከሌላው ሰው ለምን ለይተሱም ለምትሉ ይሰዎች እኔ ሌላው ሰው ብዙዎቹ አብሪያቸው አይደለም እኔ እኮ ነገርኳችሁ እኮ እንደጨርሽ ቢንክት ሆነ ብራዘር እያለ ምስኪን ይያልሽ አይ
لما صارت بقى نزام بذا سويش يا قلب عديش غيبتا تشو لما تايو سويش عند زي كومنت متصفوت انجي اه اوف كورس عديش صار لذا نو انت مبالو لا تصدق تو باي ذا وي انيا من ما يمسلم لا لا من رب ما ما يمسلم እናንተ ባላችሁት ነው እንዴ? ስለምታቁ? አይ ስለማታቁት ብለን ነው እኛ ደስም ብለን ምን ተው? እንጂ አይ አሁን ግን ባሰ ቁጭ ብለን ወራ እኔ ማይወነሳ ላወራ ነበር እንዴ ባሰ? እሱማ ጨራሽ አረበናተን ቪዲዮ ልስራና ልናገራቸው አለ አረ ተዋቸው አልኩት። እንዴ ምንድነው አሰላስል የምስኪ ምስኪ ምሉኝ እኔ ምን አርገው ነው ቢሉኝ አልኩት። አው ምን ትላለህ እንዴ ልጁ ለምን አታበለው ብለም እንደዛ ታደርገው ምን እንደዛ ታደርገው ምን አሰቀለው ብለም እንት እኔ አላበላከም አብሽ እንግዲህ አሁን እንግዲህ አታበለው ማለት ምን ማለት ነው? አንድ ላይ ነው በለ አታብላጅማ እና ማለት ምግቡ ጋር ስንመለስ ያ ወለተ መልስ ተመለስ ቤስት ክትፎ ፒዛ ነው ይባላል? አዎ ክትፎ ፒዛ የቤቱ ስፔሻል ነው ማለት ነው? አይ ወሽን ሰደኝ አንተ አንይ ወስደዋል ወሽ ወሰረሽ አንተ ግብሮን ነው ሰርኮ አ እና አሪፍ ነው የኛው በጣም ቤስት ነው ይሄ ማሪፍ ነው ይሄዋስ አይዲያ መጣልኝ አንተ እንዴት ትበላለህ ልጅ አረ እንጨርስኩ ሳጨርሰው ሳጨርሰው ጎመኑ ደረበት አምጣ እዚህ ላይ አዎ ከጎመኑ ጋር እንደዚህ ፒዛ ነው እኔ ደግሞ ስጋውን አመጣና አይ አይ እዚህ ነው ጋር ያው አንዱን ቁረጥ እንደዚህ አንድ ላይ አርገን ከዛ ሳንዱች አረግረው ማለት ነው እና እዚህ ቤት እንግዲህ የፒዛ ምን ነበር ስሙ ክትፎ ፒዛ ነው ቤቱ አዎ ክትፎ ቢዛ ማለት ነው ስፖንሰር ብታረጉኝ በጣም ደስ ይለናል ደስ ይላል አሪፍ አሪፍ ስራ ነው ሰባ አዎ ልጸልይ ነው እንዴ አረ አይደለም ብላ አረ አርጉኝ ይላል አንተ ያቃጥል አልገ ሶፍ እሺ አሁን በጎመን እኔ አይቡን ቀመስኩት አይ ባለ አንተ ለማ እዚህ ጋር ጎመኑ ለግን በጣም ጨዋለሁ እህ ጨዋለሁ ማርያም ማርያም ወይ ሰበልዳ ታያቴ ምን ትለኛለሽ ድሮ ልጅ ያለክ ጎመን ቀጠሉን ነበር የምትበላው እንግዲህ ታረም ታቀያለሽ አ ይኖን ቱ ቀጠሉን ድሮ ቀጠሉን ነበር ጎመን የምትበላው ትለኛለሽ ግን አሁን ከሆነ ጊዜ በኋላ ቀጠላህ ጠላህ አትበላ ማለች ለምንድን ነው ግን እንጃ ሻውን ላይክ ግልጽ ሆነ እናወራ ላይክ አሁን ኮሜንተሪ ሳትንጫጩ ማለት እንዳ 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 ተናደዱ ጎመን ይመራል አይመራል ትንሽ ጎመን ይመራል ይመራል አዎ ግን ምን ጥብስ ካረጉት ጉራጌዎች ሲሰሩ በጣም ጣፍጣ ኦኬ እና በቃ የሆነ የሚመረው ፓክ ደስ ታይረኝ ትንሽ ትንሽ አዎ እኔ ጣፋጭ ላይ ስለማደላ ለዛ ኮሎ ባለታም ጣላ ራሱ ስለሚመር አዎ እና ቢራ ስለሚመር እንጃ አራዳ ተጠይለ አራዳ አፕል ፍሩት ኮሮስ አትክልት እንደም ፍሩት ፈንቴ ስለሆነ ፍሩት በማንኛ ምንድነው ፍሬ አይደል ፍራፍሬ ፍራፍሬ አትክልት ለበር ዋት ቬጀቴብል አትክልት እና እሱ ስለሆነ እንትንላለው ጣፋጭ አደረላለው ስለዚህ ጎመን እንጃ ብዙ ማር ነው መበላበት ሰዓት አለ መች መሰለክ ከክትፎ ስፔሻል ድቅቅ ብሎ እኮ አንድ ላይ አንድ ላይ በላል ችግር የለብኝም ግን እንደዚህ ብቻውን እንጀራ በጎመን ከነቅጠሉ ኡ ትንሽ ይመረኛል አልዋክ እንግዲህ እኔ ግን ምትወድ ነበር ይመስለኝ የሆነ ሰዓት ቆኖ አይሆነ አምና ሳዝማ ጎመን ይኖርስ አንድ ቀን እንደዛስል እንዴ አይውድም ከልጅነት ጀምሮ ስልኩ ከልጅነት ጀምሮ አሁን ታለም ታቃለች ገኒ ታቃለች ደሳል በራ በቃ እና ያ በተረፈ እንዴ ነው ያስገባውን ምን ላይ درسኩ ያስኩኝ በነጋሽ ለስሜው እዚህ ቤት ካደራውን ለምሳሌ ካደረብን ፍሪጅስ ካደረ አመጣዝ ማይክሮዌቭ ከተ አው ፍራሽ ነው ኦር ደሞ ቲክቶክ ላይ ያዩት ይሄ መጥበሻ ላይ ታረጋውና ኦሃ ኦሃ ትንሽ ጠብጠብ ከዛ ትከርነዋል እንፋሎቱ ፍራሽ ነው ያረጋው አ አይፈን በጣም ምንድነው እንዴት ጭናን ለጠገብኩና ታይ ምንም ምንም እንጨርሷል ይሁሉ አሁን እንለዋውጣ ይሄ ሁለት ባለ ይሄ ሁለት ባለ አይ ወንት ቶ አን ወለዚህ መጣ ማኔ ምን እንቀይራለን እኮ እኔ ሞርክት ፎንት ብራ ነው ፈልገው እና ደሞ ተመስጦ ነው ያሷው እኔ ተመስጦ ነው በጣም ይገርመኝ ኮሜንት ዛሬ ምን ታቃ እስከዛሬ ከመጣ ካሰል ቪዲዮ በላይ ሰርታልና አብቹ ሁለቱ ላይ ብቻ ነው ይበላው አላለ እንዴ አንተ
አለውኩ ምን እየሰሙ እንዴ አትሪ ዶለ ካን ታሰ በላይ ነው ታሰሪ ነው ቀን በቀን ኩስ ነቀ ነበር አሁን ያሰምነው 15 በላይ ቀለቀና አላፋፍሽ ቀን በቀን እየለፋ ነው ስለ እኔ ብዛት የሆነ ቶሎ እንንተ ስለምለው ያ እንደዛ ታረክ ቶሎ እንንተ ይላል እዛ ነው እኮ እና ምን ተላለ ስለ ልጅ ካራ በረምቢው ወይ ደሞ ተሳቢራ ስምጥር ስምጣራ አድምሽ ተመጣለ ብራዘር አብረንም በላል ምን ልበለው ጃይ በሷ በማልኩ አሁን እኛ ካሜራ ወጭ አንበላ ማለት ነው እ ካሜራ ከሌለ አንበላ አንበላ ማን ተቀለዳል እንዴ እና ራሱ እስከዛሬ ከበላው በርገር ተመቸ እዚህ የቦስ በርገራ ወደቀዋል ግን ነሰሰት በላ አላዩ ስለዚህ አልበላከም ነው ብሎ የሚያስቡት አረ ባከ እና አረ በልቻለሁ ከአንድም ሁለት ሶስቴ ሰባላስ ሂዳ በጣም ብዙ ግዜ በልሳ አዎ በጣም ደግሞ ይመቸኛል እኔ እዛ ቤት በርገር ነው በላው ሲጀም በርገር ተበላካሉ ቦስ ነው ምላቸው ያ ሲፈልግ በማዛ ይዤ ሄዳለሁ አዎ ሲፈልግኛም ይሄን ቦስ በጣም አሪፍ በርገር ነው ደውን ስበሩት ራሱ ተውት ከዚህ ከቦስ የቦስ ማረም ማረም ዋው እኔ ቦስ ተመሽቶኛል እና ማለት እኔ ምላችሁ እኔ ዩቲዩብ እንድሰራን ፈልጉ ሰዎች በጣም አሪፍ እንደዚህ የምግብ ነው ወይ ሪአክት ነው ወይ በቃ ሙር ካንተ ጋር ይሄዳል የምትሉት አይዲያ ካለ ነገሩን እሺ ካሱን ሊጀምር ነው ግን ሞር ደሞን የመመክረህ አንተ የፈለከው የራስን ፍላጎትና ወደፊት ሁሉ እኔ እንኳን ሲሄድ ራሱ አንተ መቀጠልበት ነገር ነው እኔም ሐሳብ የምንዶት አቃለሁ ወይ ምግብ ወይ ሪአክት ነው ያኔ እንደዛ መጀመር ምፈልገው ማለት ሶ አሁን እኔ ከልኩ በኋላ ባንተን በራስህም ተቀባርለ ተቀጥሯል የሚለው ነገር ሙር ማስከባት አለ ብዙም ብለ you know መጀመር ይችላል ፖስት ማድረግ ነው ምክንያቱም አሪፍ ነው ብዙ ነገር ተምራለህ ከኛ ጋር በዚህ 15 በዚህ 15 ቀን ነው ማረም እናንተ just ከኛ ጋር አንድ ቀን ብትሆኑ ማለት እንጂ ነው የምትሉት ይሆነ በቃ ሰው ከሰራ ውጤትን ታገባለህ ፊልም መንሰራ ቆሎ ነው መስራት ይመስላል ጠዋት ተነስተን ቁርስ ቪዲዮ ሰርተን እና በጣም ይሁን እናንተ ስታዩት ይቀል ይመስላችኋል በጣም ያለ እንትን ያለፋል ምናምን ጸጋራውስ በጣም ይረዳን እግዚአብሔር ይስጥልን ማርያም በጣም ምንንጃን እሱ ልጅ ባይኖር እንደውም እንደዛ ቪዲዮ አታገኙም ነበር እናንተ በጣም ጎበዝ ልጅ ነው በጣም ጎበዝ ልጅ ነው እና ደግሞ የሁላችንም የቲም አንድ ላይ መሆን ደግሞ በጣም እንደ ሙር በጣም ደስ ይላል እኮ ስራችን እናንተ በጣም ወዳችሁታል አንድ አንድ ሰው ኮሜንት የሚሰጠው ነገር አብቹ ምስኪን ነው የሚጥሩት ነገር አቁም እባካችሁ አብቹ ምስኪን ነው በጣም ሳይው ያሳዝነኛል አልቅስ አው አረ ጉርፈላ ልጅ ምን ምን አርገሙት እኔ ጭራሽ የሆነ በቃ የለም እንዴ እንሽሩ እንደዚህ ስትሉ ካማ ቪዲዮስ መግባት አልፈልግም እኔ አልገባም ይያልኩት እኮ አልገባም ለምን እንደዚህ ይሉኝ አለ እንዴ አሁን ደግሞ ይገለበጡባል ዝም ብለህ ይገለበጡባል እንዴ ራስ ጉዳይ ካረኛ ካረ አሁን እኛ አንታዝነ ነው እንጂ ምን እንትን ምናምን ራስ ጉዳይ ነው እኔ እዘኑልኝም ማለት ምንም እኮ አላልኩም ብቻ ግን ምስኪን ነው ስትሉ ለኔ አመለካከት ሌላ ነው አባካችሁ አቃለው ለኔ ያስብ ያው ጥሩ ልጅ ነኝ አቃለው በጣም ማንንም ሰው ተናገረኝ ሙሪጅ አላቀ አይ አብሽ ያን ሳፈርጠኛል እናንተ አርገባችሁ ግን በረጋች ላይ በጣም ሙር እኔ ደሙ እንት ምለው ቅዱስ ነው በጣም ኡይ ቅዱስም ቶ ቅዱስ ነው እኔ ሙር በቃ በስተ እኔ በጣም እንስንቀላለድ እንት ምለው በቃ ቅዱስ ላይ ለምዶን አላውቅም ቪዲዮ ላይ ራስ አፈራም አው ምንም አይመስልም ሙር ሲዝበታል ይሄ ከብደኛል እንጂ አብሬው የዛው አንተ የኮረኮም ያሳደገኝ ሰውዬ እንዴት ነው ምናገረው አሃ አሁን ምስኪን ተሰለው እንዴት እሱ ተናገር ያጣቀ ማለት ነው ኧረ ተናግሬ አውቃለሁ አይ እንደዛ አላልኩም ሶ ቪዲዮ ላይ ነው የምትለው ሙራ ቪዲዮ ላይ እንደዚህ ማለለው እኮ ነው ዲያንተ ማትረዳኝም እንዴ ምንድነው አርለማ እንዴ ምንም ግልጽ አልግራስን እንዳታዞርብኝ እቹ ምስኪን ነው ምስኪን ዝም ብላችሁ ኮሜንት ካመጣችሁ ኢንስታግራም ላይ ገብታችሁ ፎሎ ብታረጉኝ እኔ አስረዳችሁ ነበር አባካ እነሱ ቲክቶክ ፎሎ አርጉኝ ግን እሺ ኢንስታግራም አመጣችሁ አብቹ ሰፖርት ብታረጉት ዩ ነው አንድ አንድ ቀን ላብቹ ጊፍት ምን ሰበሰበ ጊዜ አለ ዩ ነው ሙርስን ይዛ አው ነው እስቲ ጊፍት አርጉሽ ምስኪን ነው ብላችሁ ኮሜንት ላይ ብቻ እኔ አታሳቁኛ እኔ ብቻ አልሽ ወሬ ብቻ ወይ ይለዘፍ ሳክስ ብሏል ሮፍናል እና ይሁን ለምን እንደዛ እንደሚሉ ምን እንደመሰለ ተቃለ ይሄን ያመለካከቱ ሌላ ነገር አርነው ለምሳሌ የሆነ ሰው ኮጭ ይመጣ ሰራተኛ አለ እና ቪዲዮ ሰራተኛ ቪዲዮ ለገባና ያመነጫጫዋል ነገር ይመስላችኋል እንደዛ ነው የሚያስቡት እግዚአብሔርን በል እንዴ አረ እንደዛ አይደለም በመዳን ያለም እንደዛ ሊሆን ይችላል ነው ማለት ስለዚህ አንድ ሰው
او بقى ابرو سلك قال لا بقى كيتوبيا سلامطا اغطامي عندنا فيديو غبو بقى انجي اندذا هاي ادلم واي زوم بلو بقى كسنت عندي منا منت يعني ان انت ليدا كابيلنيام بتايو مللو انيا يتلاقسنا اللي منشاي شي منو ناتشو ارا بلا برازر بلا بنات وي يتنشي يورو ببلش مرات طفاش هيات خوالا فوتو يانساچن ماشي بر مودي اسكبني جاري الذي يقولوا مودي رازبني انه يتفت برتلانيتنا يو بللني قالك جالس فوتو يا ليه فوتو لا تنسى انه ندير يو انا ساعه لي ينتمو فيديو كاياچو ريستيتو فوتو ان الناس سوجي يلا جاري الذي بلالك اذا سوجيو في انديت انداين بتايم እንዴ እና ጋር እኔ ትልቅ ሶፊት እንደዚህ ያልኩ ስነሳታየኝ እኮ አንተ ሙሲዝብኛል ብቻ በቃ አብደረታቱ ከዚህ በላይ ሞል እንድንሰራሩ እና እንዳረሱ ተኔ ያልኩትን ቀደም መጀመሪያ ያለብኝ ነገር እናንተ ሞር ከኔ ጋር ሜዶ ነገሩኝ እኔ አሰብኩት ነግሬያቸዋለሁ ያ እና ኢንስታግራም ላይ ፎሎ አልኩኝ ቡቻ አድ ቡቻ BUCHAA ሁለቁጥር እና እና ፎሎ አልኩት እኔ ፋሎ ካረጋችሁ ኢንስታግራም ላይ ብዙ ግት ታግ ስለማረገው ያገኙታል በተረፈ የዛሬው ምግብ ከ5 እስከ 10 እኔ 9 9 ዘለዋጥኝ ምን ነው ለምን አስተራሩ ነው ያልሆነበት ምክንያት ነው መሰለኝ 10 ያልሆነበት ምክንያት ማለት ለምሳሌ ያው የሆነ ደስ ብሎ ነው እንጂ የክትፎ አለው ጣፋጭ እንትን ነው ደስ ይላል ይሄ ደስ ብሏችሁ መበሉት ምግብ ሙር አለ ሊቃረን ነው እና የሆነ ትንሽ አለ የሆነ ፓርት ላይ ጎመኑ ምናምን ነው ስላለ ነው 9 እየሰጠሁት ጎመኑ ብዙም አልተመቸኝ ሶ ጎመኑ አብቶ ጣኖሮ ስም ተጣለ ጎመኑ ቢዩ አይቡን በላው ግን አይቡን እኮ ስም አሁን ቁልቀም ሰው ነው ትሽ ቆጥ ተራለሽ አ ገናሪ ጎመኑ አሪፍ ነው ለዛ እየሰጡት በቃ 9 ከ10 ጎመኑን ካሰባከላችሁት ነጥብ ጨምርበታለሁ ግን ጀስ በቃ አሪፍ ነው እኔ 9.5 የነጥብ 2 ነው ሰጣለሁ ጎመኑን ትምቢን ባይሳኩሉት አ እንደዛ ሰጣለሁ ብዬ አስባለሁ ግን እኔ ደሞ ሙር እኔ ለምሳራችሁ እንደዚህ አልኩ ሙር ተመችቶ የሚበላው ምግብ አይደለም ክትፎ አዝጂምና ለላ ግዚያ አልበለው እሱ ነው ኮምላችሁ ሌላ ጊዜ ሞር አልበለው ሁሌ ያው ሬስቶራንት ይገባ ከተወከቱ እቲ አረ አይ እኔስ ግን በኢየሱስ ቀመራ ተወራል በኢየሱስ ቀመራ አረ በኢየሱስ ቀመራ አረ እኔ አልበላም በቃ እኔ ብዙም እንት ላይ አይደለም እንደዚህ ተቀናብረው ፒዛ እንደዚህ አይደለም እኔ እኮ አባባሬ ግን ላይክ አሸለችም በያራቀራሱ በበላው እንኳን ይሆነ አያስጥላም አያስጥላም ደስ ይላል እንደዛ አሪፍ ነው ግን አሰበበት አሰ እኔ እኔ ሰጠው በመክረን እኔ በሳምንት አንዴ ምናምን በሏል በሳምንት አንዴ ዳ እኔ ቦራ አንዴ ነው በለው ምን ለማን ፈልገ ነው አንጃ ነው ያበላኝ ምትል ነው እንዴ ራስን ችለ ብላ ሶይ የኔ ቦራ እንዴ ነው በለዋ እንዴ ለምን እኮ ለምን ለምን ያው ነው በቃ እኔ ብዙም እንደዚህ አይነት ነገር ምግብ ላይ ፍላጎቴ ስላልሆነ ኦኬ ለዛ ነው እሺ ቦስ በርገር በስንታ በቀን ሰምታችኋል ቦስ በርገር ነው ቀን በቀን ብሏል ሲዛሬ ቪዲዮ እኔ መስለ ነበር ታ ነው ጠግብ ያለው ይነ ኮኮዋ ታልቃለች እና እኔ ጠግብ በጣም ተጫውት በቃ አሁን በአንድ ሻት ኮኮ እንውጣዋል ቀልል ተማሪ ነው ዛሬ ቪዲዮ ይሄን ይመስል ነበር እንወዳችኋለን ሰብስክራይበር 30000 በዚህ ሁለት ሳምንት ተጠብቁ ቀልል አይደል እናንተም ደግሞ ጎፈንድሚ ከፍታለን የሬማን ኮንሰርት ለመግባት ቀላችን ነው እኛ ዛን ገባም የሮፍናን ኮንሰርት ቢከፍሉን አንገባም ቢከፍ አላችሁ የለንም 15000 ብር አዎ ልጅ ሚካኤል አላችሁ ወይ ሲል አብቹ የለንም 15000 ብር የለንም ይቅርታሉ 15000 ብር ለኮንሰርት የለንም በጣም እናከብረው ምን ወደው አርቲስት ሻራቱ ዩሮፍናን ዊል ሲ ዩ ጋይስ አዲስ አመት ከገባችሁ ካያችሁን ሰላም ብሉን የዛሬ ቪዲዮ ይመስል ነበር በሌላ ቪዲዮስ ከመንገናኝ ሰላም ቆይልን ጨርሰናል ቻው እንወዳችኋለን ሳይም